እንግዲህ ከያዝናቸው ወሬዎች መካከል ሌላው ደግሞ በቫለንታይን ቀን የሙዚቃ ስራውን በአዲስ አበባ የምታቀርበው ድምጻዊ እንትን ነው። እንግዲህ ቫለንታይን ሲመጣ በጣም ብዙ የሙዚቃ ስራዎች ይስተናገዳሉ። በተለይ የከተማችን ሆቴሎች ቫለንታይን ላይ ቢዚ ነው የሚሆኑት። በጣም ስራን ይበዛባቸው። ሆቴሎች ብቻ ሳይሆን በጣም በርካታ ዴስቶታ መሸጫ ቦታዎች ያው ሆቴሎች በጣም ተንከራ ያለ ነው ስለዚህ ይታያል። ግን አንድ እንደም ማስተውሰው የሆነ ሁለት ባሎች ተገናኙ የቫለንታይንስ ዴይ እና የጾም መያዣ ቀን ማለቀ በጣም እንደነበር በእግር ኳስ ዳርቢ ነው ዳርቢ ነበር በጣም ከባድ እና እንግዲህ የዚህ የቫለንታይን ቀን የሙዚቃ ስራዎቻቸው በተለይ በአዲስ አበባ ሆቴሎች ላይ ማቅረብ አሁን የተለመደ የሆነ መጥቷልና ለዘንድሮ የቫለንታይን ቀን ደግሞ ሙዚቃ ስራውን ካን ሆቴል ጋር ይዛመት ቀርባ ድምጻዊ ዘሪቱ ሆናለች። እንደምታውቀው ዘሪቱ ረዘም ለለግዚ ጠፋ ብላለች። መጨረሻ ስራውን ኦሮሚያ ባህል ማዕከል ላይ መስለኛ ላይ ቀረበችው። ከዛ በኋላ በተለይ በአዲስ አበባ ላይ ብዙ ሙዚቃ ኮንሰርቶች አልነበራትም። ከዘሪቱም ጋር ተያይዞ ብዙ አይነት ወሬዎችም ሲነሱ ነበር የቆዩት። ሙዚቃ ቆማለች፣ ከሙዚቃ ኢንዱስትሪ ራሷን አግላለች፣ ብዙ አይነት ሩመሮችና ወሬዎችን ከሷ ባናረጋግጥም ግን ስንሰማ ነበር የቆየ ነው። ከሷም የመጣ ነገር ስለሌለ ሌላ ሰው እንዲያወራ ይገደዳል ማለት ነው። ምክንያቱም የወሬው ባለ ቤት ምላሽ ካልሰጠ ሌሎቹ የተለያየ ግምት ይሰጣሉ። ግን በአብዛኛው እንደምታይ ከሙዚቃ የራቀች አይመስልም። የተለያዩ እንቅስቃሴዎችን አድርጋለች። አሁን ደግሞ ለቫለንታይንስ ወይም ለፍቅር ቀን አሁን ሌሎች አለማት ላይ ቢሆን እንደዚህ ስም ያላቸው በሙዚቃ ኢንዱስትሪ ውስጥ ያሉ፣ በፊልም ዓለም ኢንዱስትሪ ውስጥ ያሉ ሰዎች ስማቸውንና ከኦዲየንሳቸው ጋር ያለውን ግንኙነት እንደጠበቁት ነው የሚቆዩት። ብዙዎቹ ስትመለከት የራሳቸው ዌብሳይቶች አላቸው፣ ትዊተር አካውንቶች አላቸው፣ ኦፊሻል አካውንቶች። በእነሱ ላይ መረጃዎችን ለአድናቂዎቻቸው ለአድማጮቻቸው ሲሰጡ ነው የምትመለከተው። አሁን ያሉበትም ሁኔታ ምን አይነት እንቅስቃሴ እያደረጉ እንደሆነ ግን በእንደዚህ አይነት ነገሮች ላይ ክርክሮች አሉ። አርቲስት ፓብሊክ ያንዳንዱን ሁኔታውን ስለያንዳንዱ ማንነቱን መግለጽ አለበት ወይስ መደበቅ አለበት የሚል ክርክር አለ። ለምሳሌ አሁን ከደራሲዎች መካከል አዳም ረታን ለምሳሌ ብዙ ጊዜ አታገኘው፣ በተለያየ አጋጣሚ ማለት ነው። ኤፍሬም ታምሩን በኢንተርቪው አታገኘው፣ ቴሬፍም ቢሆን ብዙ ቦታዎች ላይ አይገኝም። አንዳንድ ደግሞ አርቲስቶች አሉ ከሚዲያ ጋር በጣም በተለያየ አጋጣሚ የሚገናኙና እሱኛው ላይ አሁን ሁለቱን ሀሳቦች ይዘን ስናወራ ማለት ነው። በድሮ ዘመን ላይ እስኪ ነበር በፊት ላይ ድምጻውያን ተደብቀው አርቲስቶች ተደብቀው ነው የሚቀመጡ የነበረው። ከዛ በኋላ ድንገት ሲመጡ ደግሞ ሽራ ነው አርቲስት ማለት ነው መደበቅ አይሰራም። እሱ በዚህ ሶሻል ሚዲያ ላይ በአሁን ባለው ሁኔታ ላይ ከሚዲያ ጋር የሚመጡ ወጣቶች ያላቸውን ወቅታዊ ሁኔታ የሚያሳውቁ ወጣቶች ምን ያህል ውጤታማ የሆኑ ለማሳየት ጃኪ ጎሲ በቂ ምሳሌ ነው። ጃኪ ጎሲ አሁን ላለው ይሄ አሁን ባለው ቫይብ በዚህ በዩቲዩበር ብለህ ከምጠራቸው ድምጻውያን መካከል ነው። በሙሉ አልበም እንኳን አይደለም ገና ባወጣቸው ነጠላ ዜማዎች ዓለምን እየዞረ ነው የሚገኘው። ጃኪ ጎሲ ይሰራል ከተባለ የአዳራሾች ሙሉ ሶልድ አውት ሆኖ ነው የሚያልቁት። ስለዚህ ራሳቸውን ከአድናቂዎቻቸው ጋር በጣም የሚጠብቁበት ጊዜ ነው ያለው። ሙዚቃው ኢንዱስትሪ ብቻውን አነሳን እንጂ ሌሎቹም ስፖርቱም ዓለም ያሉ ሰዎች መጋጋቢነት አላቸው። ስፖርቱና ኢንተርቴንመንት ቢዝነሱ እና ስፖርቱ ላይ ያለው ነገር ስትመለከት ትልልቆቹ አትሌቶቻችን አሁን ኃይሌ ገብረስላሴ ትዊት ያደርጋል። እያንዳንዱ እንቅስቃሴውን ታገኘዋለህ በትዊተር አካውንቱ ላይ። ቀነኒሳ በፌስቡክ ፔጁ እና በትዊተር አካውንቱ ላይ ለድዞችን ትመለከታለህ። የራሳቸው ኦፊሻል ዌብሳይት ጭምር እስከ መገንባት ደርሰዋል። ራሱ ዌብሳይቱ ይዞላቸው የሚመጣም ጥቅሞች አሉ፣ ስፖንሰሮች አሉ፣ ገቢዎች አሉ። ትልልቅ ካምፓኒዎች አሁን በተለይ ኢትዮጵያ ትልልቅ ካምፓኒዎች ወደ ሀገር ውስጥ እየገቡ ነው ያሉት። ካልቪን ክላይንን የመሳሰሉ ትልልቅ ካምፓኒዎች እየመጡ ነው ያሉት። ፒዛ ሀት እየመጣ ነው የሚባል መረጃዎች እየሰማን ያለ ነው። ትልልቆቹ ደግሞ ካምፓኒዎች ሲመጡ በእነዚህ ሰዎች ማስታወቂያ መስራት ይፈልጋሉ። በእነዚህ ሰዎች ማስታወቂያ ሲሰሩ ደግሞ የሚያዩት አብሮ እንደ ሲቪ እንዲገባላቸው የሚፈልጉት ስንት ዘፈን አወጣ አይደለም። በፌስቡክ ላይ ምን ያህል ፎሎወር አለው፣ በትዊተር ላይ ምን ያህል ፎሎወር አለው፣ አሁን ሚዲያ ኢንጌጅመንቱ ምን ያህል ነው ሰውዬ የሚለው ነገር በጣም እየተመለከተ ነው ያለው። ስለዚህ አርቲስቶች ደግሞ ሙዚቃ ሰርተው ብቻ መቀመጥ አይደለም፣ ወይ ደግሞ አንድ የቢራ ፋብሪካ ጋር ሄደው ስፖንሰር መጠየቅ አይደለም። ራሳቸውን ፐብሊክ ላይ በማድረግ ገቢዎችን የሚያገኙበትን ተጨማሪ ኢንካም የሚፈጥሩበትን ለስራዎቻቸው አክቲቭ የሚሆኑበትን ከአድናቂዎቻቸውና ከወጣቱ ጋር ሁሌም ይዘውት ነው የሚዘልቁት። ለዛም ነው አሁን ላይ ያለው ነገር ለዛም ነው መከራከሪያ ሀሳቡን የሚያመጣው። እኔ በግሌ ነው ሲደበቁ ደስ ይለኛል። ለምሳሌ አንዴ ትዝ ይለኛል ሜጋ አምፊቲያትር አንድ ቲያትር ልንሄድ ሄደን
በጣም ረጅም ሰልፍ ስለነበር አንዱ ተዋናይ ሰልፍ ምናምን ያስይዛል ከዛ መድረክ ውስጥ ስንገባ እሱ ነው የሚተውነው ደግሞ ማናገጽ ባሪና እሱ የሚታይ እዛ ሰልፍ ሲያስከለክል ምናምን ከዚህ ጋር የሚመሳሰል እንትን አይደለም ግን አርቲስቶች የሆነ ነገራቸው ከመጣ ሙዚቃም ሊሆን ይችላል መጻፍም ሊሆን ይችላል ስዕልም ሊሆን ይችላል አንደርግራውንድ የሆነ ሳለ ተደብቀው ሲወጡ ደስ የሚል ነገር አለው መናፈቅም አለው አንዳንዴ በጣም ፓብሊክ ስትሆንም በብዛታውን ብዙ አርቲስቶች ለምሳሌ በጣም ይናፈቅና የሆነ ሰዓት ደግሞ ለረጅም ሰዓት በጣም መድረኮች ላይ ምናምን ይሰራል ወይም ብዙ ሰው ጋር ይገናኛል እና ሰው የመሰልቸት ነገር አለ እሱን ማኔጅ የሚያደርግልህን ሰዎች የሚዲያ ሰዎች አብረው ሊኖሩ ይገባል ቺፕ እንዳትሆን ርካሽ እንዳትሆን እንዴት ነው እሱ በጣም በስተህም እንዳታሰለች በጣም ጠፍተህም ደግሞ እንዳትረሳ ሁለቱን ባላንስ አድርገህ እንዴት ነው ልትሄድ የምትችልበት የሚለውን ኢንዱስትሪ ቢያድግ ኖሮ አብሮ እያንዳንዱ አሁን በራሳቸው የሚዲያ ኦፊሰሮችና ይኖራቸዋል ስለዚህ ፕሬስ ሪሊዞችን መግለጫዎችን ስራዎቻቸውን ከኮንሰርት በፊት እነሱም ሳይገኙ እንደዚህ ደግሞ ሐላፊዎቻቸው ወይም ደግሞ ስራውን የሚያከናውኑላቸው ሰዎች አሁን በውጭ ሀገር የግድነሱ መገኘት የለባቸውም ስለነሱ መረጃ የሚሰጥ በማናጀር የመንቀሳቀስ ስራ እንኳን አሁን እየተጀመረ ያለው አሁን ቢጀመር እንደው ዘፋኙ ነው ግጥምና ዜማ የሚያናገረው ዘፋኙ ነው ሙዚቃ ስቱዲዮ ጋሚ ለምነው ዘፋኙ ቤቶች ስፖንሰር ፍለጋም ይዞረው ዘፋኙ ነው አከፋፋይ ፍለጋም ይዞረው ሶ ኢንዱስትሪው ግን ሞር ያደገ ተጨማሪ ገቢዎችን ያስገኘ ሲመጣ ግን አንድ ማናጀር የመቅጠር አቅም ይኖረዋል አብረ በትመለከታቸው አሁን በማናጀር የሚንቀሳቀሱ ሰዎች ድምጻቸውን መጥቀስ ይችላል ቴዲ አፍሮን በዚህ እንደምሳሌ ተነሳው ይችላል የሸዊትና የኤፍሬምን ግንኙነት የምታነሳው ነገር ነውና እንደዚህ አይነት ሰዎች በሚኖርበት በዚህ መልኩ በጣም ቆንጆ ነው የሚሆነው አው ቢሳቃል እንደ አብሮ የሚሰራቸው ድምጻቸውን አሉት የራሱና እንደዚህ አይነት ነገር ሲሆን ድምጻቸውን አታገኘው በማናጀሩ በኩል ለድርድር ስለዚህ ግን ያሉ መረጃዎችና እንደ ፍላጎቶችን ማወቅ ያስችላል ያው አርቲስት የሾው ስራ ስለሆነ ኢንተርቴይንመንት ስራ ስለሆነ በየቦታው መታገኘው ከሆነ አንዳንድ መንገድ ላይ መታገኛቸው እንኳን አመጣህ ሾው ቢዝ ነው ራሱ ስለዚህ ሾው ያስፈልገዋል በትክክለኛው ቦታ ላይ ከሆነ ሾው የሚያስፈልገው ቦታ አርማቻችን ላይ በዚህ ላይ የምትሉት ነገር ካለ ጨምሩልን